ሰላም ተነስተልን የተወደዳችሁ ተመልካቾቻችን ከይሳት ቴሌቪዥን የሰዓቱን ዜና እነሆ መቤት አክሊሉ ነኝ እስከ ፍጻሜው ድረስ አብራችሁን ቆዩ በመጀመሪያ የመከላከያ ሰራዊታችን ከውስጥ የሚሆን ከውጭ የሚቀጡ ጥቃቶችን በማክሸፍ ታሪካዊ ሀላፊነቱን እየተወጣ ነው ሲሉ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ተናገሩ አዛዡ ይህንን ያሉት በዙ ማሰልጠኛ ማዕከል በተዘጋጀው የአመራር የአቅም ግንባታ ስልጠና መክፈቻ ላይ ባደረጉት ንግግር ወቅት ነው አዛዡ በሰራዊቱ መስዋዕትነት ኢትዮጵያ ጸንታ መቀጠል ችላለች ብሏል በህግ ማስከበር ዘመቻው የጠላትን ህልም ያከሸፈ ጽንፈኞች ሲሉ የጠሯቸው ታጣቂዎችም የትም መድረስ እንደማይችሉ ያወቁበት ህዝቡም የነዚህን ሀይሎች የማደናገሪያ ሀሳብ ማወቅ የቻለበትን ሁኔታ ፈጥረናል ሲሉም አዛዡ ተደምጠዋል በአሁኑ ወቅት ሀገር የማፍረስ ተልኮን አንግበው በኦሮሚያና በአማራ ክልል በሚንቀሳቀሱ ሀይሎች ላይ በእዛችንም ሆነ በአጎራባች የሰራዊታችን ክፍሎች የተጠናከረ እርምጃ እየተወሰደ እንደሚገኝ ገልጸዋል በአሁኑ ወቅት በአማራ ክልል አንጻራዊ ሰላም ተፈጥሯል ያሉት የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀኔራል ብርሃኑ በቀለ የወረዳና የዞን መስተዳደሮች ተዋቅረዋል የወረዳ ማስከዳና እንዲሁም የክልሉን የጸጥታ ኃይል ማደራጀትና ወደ ስራ ማስገባት ተችሏል ሲሉም ተናግሯል መረጃው ከሀገር መከላከያ ሰራዊት የተገኘ ነው ጠቅላይ ሚኒስትር አብይ አህመድ ለአምስት ተቋማት የኢትዮጵያ ተቋማት ስኬት ሽልማትን አበረከቱ ዛሬ በአድዋ ድል መታሰቢያ በተካሄደ ደማቅ ስነስርዓት ላይ በሽልማቱ የከበሩት ተቋማት የግብርና ሚኒስቴር በስንዴ ልማት ፕሮግራም የኢትዮጵያ አየር መንገድ የኢትዮጵያ ፖስታ አገልግሎት ድርጅት ኢትዮ ቴሌኮም ና ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ናቸው ተቋማቱ የኢትዮጵያ የእድገትና የፈጠራ ልክ ማሳያ ምልክቶች መሆናቸውም ተጠቁሟል ተቋማቱ እውቅና የተበረከተላቸው ከሀገር ባለፈ በአህጉር አቀፍ ደረጃ ተወዳዳሪ መሆን የሚያስችል ስራ በማከናወናቸው መሆኑንም ጠቅላይ ሚኒስትሩ ገልጸዋል ስኬት የሚቆም ሳይሆን አዳዲስ ፍላጎቶችን በመያዝ የሚቀጥል ጉዞ ነው ያሉት ጠቅላይ ሚኒስትሩ ሽልማቱ ተቋማቱን ለበለጠ ሀላፊነት እንደሚያተጋ አውስተዋል ኢትዮጵያ ከዚህ ቀደም ስንዴ በብዛት ከውጭ ከሚያስገቡ የአፍሪካ ሀገራት አንዷ እንደነበረች ያስታወሱት ጠቅላይ ሚኒስትሩ አሁን ላይ ሀገሪቱ በአፍሪካ ቀዳሚዋ ስንዴ አምራች ሀገር መሆኗን በመግለጽ ለዚህ ስኬት የግብርና ሚኒስቴር ሚና ከፍተኛ መሆኑን አመላክቷል ተገልጿል በተመሳሳይ የኢትዮጵያ አየር መንገድ የአቬሽን ዘርፉ በኮሮና ቫይረስ ወረርሽኝ በተከፈተበት ወቅት ጭምር ፈተናዎችን ወደ ስኬት በመቀየር ተወዳዳሪ ተቋም ሆኖ መቀጠል መቻሉንም ተናግሯል በተመሳሳይ ከሀገራዊ ለውጥ ወዲህ ኢትዮ ቴሌኮም የደንበኞቹን ቁጥር ከእጥፍ በላይ በማሳደግ አሁን ላይ ከ76 ሚሊዮን በላይ ደንበኞችን ማፍራት መቻሉንም ጠቁመዋል የቴሌብር ተጠቃሚ ዜጎች ቁጥር 43 ሚሊዮን መድረሱን በመጥቀስም ይህም ተቋሙን በአፍሪካ በርካታ ደንበኞች ያሏቸው ኩባንያዎች ተርታ እንዲሰለፍ አድርጎታል ብለል የለውጥ ስራዎችን ተግባራዊ በማድረግ በአጭር ጊዜ ውስጥ ውጤታማ መሆን የቻለው ሌላኛው ተቋም ደግሞ የኢትዮጵያ ፖስታ ድርጅት መሆኑን ጠቅላይ ሚኒስትሩ ገልጸዋል ተቋሙ አሁን ላይ ከኪሳራ ከመውጣት ባሻገር በአንዳንድ አሰራሮቹ በአህጉር አቀፍ ደረጃ አብነት መሆኑ መቻሉንም አመላክቷል በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የተከናወኑ የለውጥ ስራዎችም የተቋማት ሪፎርም ውጤታማነት ማሳያ መሆናቸውን ጠቅላይ ሚኒስትሩ አንስተዋል በዚህም ፈተናዎችን በመቋቋም በግድቡ ግንባታ ሂደት ታሪክ የሚያወሳው አኩሬ ስራ መከናወኑንም ገልጸዋል። በቀጣይም ሁሉም ተቋማት እውቅና የተሰጣቸውን ተቋም አርአያ በመከተል ተግተው መስራት እንደሚጠበቅባቸው ጠቅላይ ሚኒስትሩ አስገንዝበዋል ሽልማቱም ሁሉም ተቋማት ተግተው እንዲሰሩ መነሳሳትን እንደሚፈጥር የተሸላሚ ተቋማት አመራሮችም ተናግረዋል በበርካታ ለውጦች ውስጥ እያለፈ ያለውን የአለም ጂኦፖለቲካ ባገናዘበ መንገድ በጥበብና በእውቀት የዲፕሎማሲ ስራን ማከናወን እንደሚገባ የውጭ ጉዳይ ሚኒስትር አምባሳደር ታዬ አዝቀስላሴ ያስገነዘቡ ሚኒስትሩ ይህንን የገለጹት ከውጭ ጉዳይ ሚኒስቴርእና ተጠሪ ተቋማት የስራ ኃላፊዎች ና ሰራተኞች ጋር የትውቅና የውይይት መርሃ ግብር ሲካሄድ ነው የውጭ ጉዳይ ሚኒስቴር በተቋም ደረጃ ምን መምሰል እንዳለበት የተቋሙ ሰራተኞች አቅምና ችሎታ እንዲሁም ተቋሙ ምን አይነት አሰራርና አቅጣጫ መከተል እንዳለበት እንዲሁም የቀጣይ አቅጣጫዎች አመላካች ጉዳዮች ላይ ሚኒስትሩ ሰፊ ገለጻ አድርጓል ዲፕሎማቶች የኢትዮጵያን ብሔራዊ ጥቅሞች ለማስጠበቅ በየጊዜው የሚለዋወጠውን የዓለም ጂኦ ፖለቲካ ከግንዛቤ በማስገባት ራሳቸውን በሁሉም ዘርፍ በማብቃት መትጋት እንደሚገባቸውም ገልጿል የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ በበኩላቸው አምባሳደር ታዬ በተቋም ውስጥ ያለፉና በሚገባ የሚያውቁት በመሆኑ ተቋሙን ወደ ተሻለ ከፍታ ለማሸጋገር ከፍተኛ አበርክቶ እንደሚኖራቸው ተናግሯል አምባሳደር ብርቱካን ሁሉም ሰራተኞች በሙሉ አቅሙ መስራት እንዳለበት ማሳሰባቸውንም የውጭ ጉዳይ ሚኒስቴር መረጃ ያመላክታል አምባሳደር ታያ ዝቀ ስላሴ ጥር 30 ቀን 2016 ዓ ም የውጭ ጉዳይ ሚኒስትር ሆኖ መሾማቸው ይታወሳል በቤንሻንጉል ጉምዝ ክልል ከተሞች በዜጎች ላይ ዘግናኝ የግድያ ወንጀሎች በተደጋጋሚ እየተፈጸሙ ይገኛል ሲል የቦሞ ዲሞክራሲያዊ ፓርቲ ገለጸ ፓርቲው መጋቢት ሶስት ቀን 2016 ዓ ምት ላይ ባወጣው መግለጫ በክልሉ ከተሞች አሰቃቂ ግድያ የቡድን ዝርፊያ ና ሰው መሰወርና ህጻናትን የማገት ድርጊቶች እየተበራከቱ እንደሚገኙም አስታውቋል ፓርቲው የካቴት 16 ቀን በአሶሳ ከተማ አቅራቢያ በሲስተር ትግስት ጥላሁን ላይ ጠለፋና ግድያ የፈጸሙ አካላት እስካሁን አለመያዛቸው የዜጎች በህይወት የመኖር ዋስትና አደጋ ላይ መሆኑን ያሳያል ብሏል ወንጀለኞች ለህግ እንዲቀርቡ በቁጥጥር ስር የዋሉ ወንጀለኞች ፍርድ እንዲያገኙና የክልሉ መንግስት የዜጎችን በሰላም ወጥቶ የመግባት መብት እንዲያስከብር ፓርቲው በመግለጫው ጠይቋል የአማራ ክልል የጠራውን የሰላም ጥሪ ተቀብለው ለሁለተኛ ዙር የታድሶ ስልጠና ለገቡ የቀድሞ የአማራ ልዩ ኃይል አባላት አቀባበል ተደረገላቸው በአቀባበል ስነስርቱ ላይ ንግግር ያደረጉት ኮሎኔል አየለ ኪሳ በታድሶ ስልጠናው የሚፈጠርላችሁን አቅም ወደታች አውረዳችሁ መሬት እንዲነካ ማድረግ ይጠበቅባችኋል ብለዋል ክፍተቶችን እየተጠቀመ ክልሉን ሰላም እየነሳ ያለው ጽንፈኛ ሲሉ የገለጹትን ቡድን በማጥፋት የህግ የበላይነት እንዲከበር ተግባር ተኮር ስራ ይጠበቅባቸኋል ሲሉም ተጠምደዋል የክልሉን ሰላም ማረጋገጥ የዚህ ኃይል ዋነኛ ተልኮ ሊሆን ይገባልን ብለዋል የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሆን መንግስቱ የኢትዮጵያን ታላቅነት የማይፈልጉ ጠላቶቻችን በተራዘመ የሴራ ፖለቲካ ከውስጥና ከውጭ ትስስር ፈጥረው መዋቅራዊ በሆነና ባልሆነ መንገድ ረፍት አልባ የጥላቻ ቀስቀሳ ስራ እያከናወኑ ነው ሲሉ ተናግረዋል የተሳሳተ የትግል አውድ ውስጥ መሆናችሁን አውቃችሁ ከተልኮ መውጣታችሁ ትክክለኛ ውሳኔ ነው ሲሉ መ መናገራቸውን የክልሉ ፖሊስ መረጃ ያሳያል በ201617 የምርት ዘመን 23 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ወደ ኢትዮጵያ በማጓጓዝ ከክረምት በፊት አደሩ ለማድረስ እየተሰራ መሆኑ ተገለጸ በብሔራዊ የአፈር ማዳበሪያ ቴክኒካል ኮሚቴ ስር የጅቡቲ የአፈር ማዳበሪያ የኦፕሬሽን ንዑስ ኮሚቴም ጅቡቲ ወደብ ያለውን የስራ ሂደት እየተከታተለ መሆኑ ተጠቅሷል ጀምሮ እስከ አሁን ከ939560 በላይ ሜትሪክን ማዳበሪያ ጅቡቲ መድረሱም ተገልጿል ከዚህ ውስጥ 95525 ነጥብ 37 ሜትሪክ ቶን ወደ ኢትዮጵያ መጓጓዙ ና ቀሪውን የማጓጓዝ ስራም ተጠናክሮ መቀጠሉን በጅቡቲ የኢትዮጵያ ኢምባሲ መረጃ ያመላክታል ወደ ሀገር ውስጥ በማጓጓዝ ስራው ላይ እያጋጠመ ያሉ ችግሮችን ከሚመለከታቸው አካላት ጋር በመነጋገር በመቅረብ ስራው እንዲሳለጥ የተሰራ መሆኑንም ነው ንዑስ ኮሚቴው ያስታወቀው ካለፉት ዓመታት ችግሮች ትምህርት በመውሰድ ለዘንድሮም የምርት ዘመን አስቀድሞ የአፈር ማዳበሪያ ግዥን በመፈ ሲፈጸም በወቅቱ ለአርሶ አደሩ ለማዳረስ እንደሚሰራ የግብርና ሚኒስቴር መግለጹም አይዘነጋም ሆኖም ግን ከዚህ ቀደም ባሉት አመታት ከአፈር ማዳበሪያ ከምርት ዘር አቅርቦት ጋር ተያይዞ በየአመቱ እንደሚቀርበው ሁሉ ከአርሶአደሩ ዘንድ ተደጋጋሚ ሮሮዎች እየተሰሙ እንደሚገኝ ይስተዋላል በአካባቢ ጥበቃ ላይ እየተፈጸሙ ያሉ ወንጀሎችን ለመከላከል የአካባቢ የወንጀል ችሎት ብቻ የሚስተናገድባቸው ፍርድ ቤቶችን ለማቋቋም ረቂቅ አዋጅ ተዘጋጅቶ ለማጽደቅ እየተሰራ ነው ሲል የአካባቢ ጥበቃ ባለስልጣን አስታወቀ የባለስልጣኑ ህግና ደረጃዎች ዴስክ ሀላፊ ተወካይ የሆኑት አቶ መስፍን ታደሰ እንደገለጹት የአካባቢ ብክለትን የኬሚካል አያያዝን የድምፅ ማጉያ አጠቃቅምን በአጠቃላይ የአካባቢ ወንጀልን ለመከላከል የሚያስችሉ የተለያዩ የህግ ማዕቀፎችና ድንጋጌዎች ቢኖሩም አሁን አካባቢ አካባቢ ላይ እየደረሰ ካለው ወንጀል አንጻር በሚፈለገው ልክ ተግባራዊ እየሆኑ አይደለም የአካባቢው ወንጀልን ለመከላከል የተነገጉ የህግ ማዕቀፎችን በሚፈለገው ልክ ተግባራዊ በማድረግና ተጠያቂነትን ለማስፈን የአካባቢ ወንጀል ችሎት ለብቻ የሚስተናገዱባቸው ፍርድ ቤቶችን ለማቋቋም የሚያስችል ረቂቅ አዋጅ ተዘጋጅቶ ለማጽደቅና ስራ ላይ እንዲውል የማድረግ ስራ እየተሰራ ነው ሲሉ ተናግሯል አሁን ባለው የፍርድ ቤት አሰራር የአካባቢ ጉዳዮችን ብቻ የሚያስተናግዱ ችሎቶች የሉም ያሉት አቶ መስፍን የአካባቢ ጉዳዮች ችሎት ለብቻ በፍርድ ቤት እንዲታዩ አደረጃጀት የሚሰራ ረቂቅ አዋጅ ለማጽደቅ ከፍተኛ እንቅስቃሴ እየተደረገ ነው ብለዋል ረቂቅ አዋጁ የአካባቢ ወንጀሎች የሚዳኙበትን ችሎት አደረጃጀት ሁኔታን የሚያሳይ በመሆኑ ፍርድ ቤቶች ፍሰት ባለው መልኩ የአካባቢ የወንጀል ተጠያቂነት ስራ የተቀላጠፈ እንዲሆን ያደርጋል ሲሉ አብራርተዋል በተለያዩ አዋጆች ተደንግገው የሚገኙት የአካባቢ ወንጀል መከላከል አዋጆችና ደንቦችን ቅጣት ድንጋጌዎች ለማስፈጸም የሚያስችል አደረጃጀት ለመፍጠር የሚያስችል ነው ሲሉ ገልጸዋል ረቂቅ አዋጁ ፍርድ ቤቶች አቃቢ ህጎችና ፖሊሶች ስለ አካባቢው ወንጀል ግንዛቤ ኖሯቸው እንደ ሌሎች ወንጀሎች ክስ እንዲመሰርቱ የሚያስችልም ነው ብለዋል በአካባቢው ላይ የሚፈጸሙ ወንጀሎችን ማለትም ብክለትን ቆሻሻ መጣል የድምፅ ማጉያን ለግንባታ ግባት በመውሰድ የመሬት አቀማመጥ ተፈጥሮን የሚያሳጡ ወንጀሎችና ለመከላከልና ሙሉ ለሙሉ ለማስቀረት ረቂቅ አዋጁ ትልቅ ሚና አለው ሲሉ መጠቆማቸውን የኢፕድ ዘገባ ያሳያል ሀሰተኛ ሰነድ በመጠቀም ሲንቀሳቀሱ የነበሩ ግመታቸው ከ56 ሚሊየን ብር በላይ ዋጋ የሚያወጡ ቆርቆሮና ቶንዲኖ ብረቶች መያዙን የጉምሩክ ኮሚሽን አስታወቀ የአዋሽ ጉምሩክ ቅርንጫፍ ጽፈት ቤት በተለያዩ ቀናት ባደረገው የቁጥጥር ስራ ነው እቃዎቹን መያዙን ያስታወቀው እቃዎቹን ሲያዘዋውሩ የተገኙ ስድስት ተጠርጣሪዎች በቁጥጥር ስር መዋላቸውንም የኮሚሽኑ መረጃ ያመላክታል በተያዘ ዜና በጉምሩክ ኮሚሽን ጅግጅጋ ቅርንጫፍ አማካኝነት በተደረገ ክትትል 21963500 ብር ግምታዊ ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎች ተያዙ የኮንትሮባንድ እቃዎቹ የተያዙት በሶማሊያ ወደ ጅግጅጋ ከተማ ሊገቡ ሲሉ መሆኑ ተገልጿል እቃዎቹም የጉምሩክ ስርዓት ያልተፈጸመባቸው መሆናቸውን የገቢዎች ሚኒስቴር መረጃ ያመላክታል የኮንትሮባንድና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታት ሁሉም ባለድርሻ አካላት በኩሉን ድርሻ እንዲወጣ ጥሪ ቀርቧል የውጭ ዜና የአውሮፓ ህብረት አባል ሀገራት እስራኤል በራፋ ወታደራዊ ዘመቻ ከማድረግ እንድትቆጠብ አሳሰቡ የአውሮፓ ህብረት አባል ሀገራት እስራኤል በራፋ ወታደራዊ ዘመቻ ከማድረግ እንድትቆጠብ አሳስበዋል ሮይተርስ የህብረቱ አባል ሀገራት በቀጣዩ ሳምንት በሚያደርጉት ስብሰባ ላይ የሚቀርብ ረቂቅን ጠቅሶ እንዳሳሰበው እንዳስነበበው ሀገሪቱ ቴል በጋዛ አስቸኳይ ሰብአዊ ተኩስ አቁም እንድታደርግ ጠይቀዋል ከዚህ ባለፈም ከአንድ ሚሊዮን በላይ ፍልስጤማውያን በሚገኙበት ራፋ በእግረኛ ወታደሮቿ ለማድረግ ካቀደችው ወታደራዊ ዘመቻ እንድትታቀብም ነው የጠየቁት አባለ ሀገራቱ በርካታ ፍልስጤማውያን ጦርነት ሸሽተው መጠለያና ሰብአዊ ድጋፍ ለማግኘት በተሰበሰቡበት ራፋ ወታደራዊ ዘመቻ ማድረግ ትልቅ ውድመት ነው እስራኤልም ከዚህ ድርጊቷ ልትታቀብ ይገባል ብለዋል የተዘጋጀው ረቂቅ በቀጣዩ ሳምንት በሚካሄደው የአባል ሀገራቱ ጉባኤ ላይ ይጸድቃል ተብሎ እንደሚጠበቅም ተዘግቧል የወቅቱ የአሜሪካው ፕሬዝዳንት ጆ ባይደን ና የቀድሞ ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ምርጫ ለመፎካከር የሚያስችላቸውን ድምፅ አገኙ የአሜሪካ ፕሬዝዳንታዊ ምርጫ ከስምንት ወራት በኋላ ህዳር 2017 ዓ.ም ይካሄዳል አራት ግዛቶች አንድ የአሜሪካ ክፍል እና በመላው አለም የሚኖሩ ዲሞክራቶች ማክሰኞ ለት እጫቸውን መርጠዋል ይህ ማለት በአውሮፓውያኑ 2020 የተመለከት ነው የባይደን እና ትራምፕ ፍጥጫ በስምንት ወራት ውስጥ ይደገማል ሁለቱ ቁንጮ ፓርቲዎች በቅርቡ በየፊናቸው በሚያደርጉት ስብሰባ እጮቻቸውን በይፋዊ መንገድ ያስተዋውቃሉ የ81 አመቱ ፕሬዚዳንት በሰጡት ቃል ደጋፊዎቻቸው እንደገና እንዲወዳደሩ በሳቸው ላይ እምነት ስለጣሉ የተሰማቸውን ክብር ገልጸዋል ባይደን ጊዜው ከትራምፕ የሚመጣው ስጋት እጅግ ላቅ ያለበት ነው ሲሉም አክለዋል የመጣኔ ሀብቱ መነቃቃቱን ዋቢ አድርገው አሜሪካ ወደ ቀደመ አቋማ እየተመለሰች ነው ካሉ በኋላ ነገር ግን አሜሪካ ወደፊት የዲሞክራሲ ደንቃራ ተደግኖባታል አልፎም ውርጃ ማካሄድ የሚፈልጉ ጫና እያደረገባቸው ነው ብለዋል አሜሪካውያን ድምጻቸውን ለእኛ በመስጠት ወደፊት እንድንራመድ ይፈቅዱልናል ብዬ አስባለሁ ሲሉም ባይደን ባወጡት መግለጫ እምነታቸውን ገልጿዋል ባይደን ዲሞክራት ፓርቲውን ወክሎ በዋናው ምርጫ ለመሳተፍ በሚደረገው ቅድመ ምርጫ ይ ነው የሚባል ፉክክር አልገጠማቸውም ምንም እንኳን እድሜያቸው መግፋቱ ፕሬዚዳንት ሆኖ ለመቀጠል እንዳይችሉ ያደረጋቸዋል የሚል ስጋት ከመራጮች ዘንድ ቢኖርም ፓርቲያቸው በሳቸው ላይ ያለውን እምነት በድጋፍ ገልጿል በሌላ በኩል የ77 አመቱ ትራምፕ የሪፐብሊካን ፓርቲ እጩ ሆኖ ለመቅረብ የሚያስችላቸውን ድምፅ በቅድመ ምርጫው ማግኘት ችለዋል ሁለተኛ ጊዜ ፕሬዚዳንት ሆነው ሀገሪቱን ለመምራት እየተሟገቱ ያሉ ትራምፕ ጠበቅ ያለ የስደተኞች ህግ በማውጣት ድንበር እንዘጋለን አልፎም ስደተኞችን እናባረራለን በሚሉ መፈክሮች ብቅ ብለዋል የዩክሬን ጦርነት መቋጨትና ቅድሚያ ለአሜሪካ የሚሉት ሀሳቦች ደግሞ እንደ ውጭ ጉዳይ ፖሊሲ ይዘው ተከስተዋል ምንም እንኳን ከአሜሪካውያን የተሰበሰበው ድምፅ ለሁለተኛ ጊዜ ከሁለቱ እጮች መምረጥ አንፈልግም የሚል ቢሆንም ሁለቱ የእድሜ ባለጸጋዎች ቅድመ ምርጫውን ያለ ተፎካካሪ በማሸነፋቸው በሚቀጥለው ምርጫ ለመጋፈጥ መዘጋጀታቸውን ቢቢሲ ዘግቧል የትውድዳችሁ ተመልካቾቻችን ከሳት ቴሌቪዥን የሰዓቱ ዜና ይህንን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር መልካም ቆይታ ይሆንላችሁ